ሰላም ሰላም፣ እንዴት ዋላችሁ? እንዴት ከረማችሁ? ዛሬ የጾም ማኪያቶን ይዤላችሁ የመጣሁት የምንጠቀማቸውን ነገሮች ላሳያችሁ ሞክራለሁ። አንደኛ ወተት ነው፣ የጾም ወተት፣ የሶያ ወተት ሊሆን ይችላል። እኔ እዚህ ጋር ሀፈር ድሪንክ ይባላል በጀርመንኛ፣ የአጃ ወተት ማለት ነው። እሱን ነው የተጠቀምኩት። እሱን እያሞኩኝ የሻይ ቅመም እጠቀማለሁኝ። እኔ የሻይ ቅመም ስለምወድ በሻይ ቅመም ነው ማፈላው ብዙ ጊዜ። ስለዚህ እሱን ጨምርና እዚህ ጋር እሱን እየጨመርኩኝ ነው ያለሁት። ከዛ ስኳር አብሬ አደርጋለሁኝ። ስኳር እጠቀማለሁ፣ ስኳር። እሱን አብሬ ሶስቱን አንድ ላይ አፈላዋለሁ ወይ ደግሞ ሞቅ እንዲል አደርገዋለሁ። በሌላ በኩል የኢትዮጵያ ቡና ኦልሬዲ አፍልቼ እንዲሰክን ወደ ጎን አስቀምጫለሁኝ። ቡናው ልክ እንደፈላ ወተቱ እንደፈላ ሚን ይቅርታ ወተቱ እንደፈላ ወደምጠቀምበት የማኪያቶ ወይ ደግሞ ሻይ በምጠጣበት ብርጭቆ እዛ ውስጥ ገለብጣለሁኝ። ከዛ እንግዲህ ማጥለያ የማደርገው ያው ቅመሙ እንዳይገባ ነው። ለመጠጣት አይመቸኝም። ስለዚህ አረግና ኢትዮጵያን ቡና እቀዳለሁኝ። ግን እናንተ ወይ ደግሞ እኔም ቢሆን አንዳንድ ጊዜ ቬኒስ ካፌ የምጠቀማለሁኝ፣ በፓውደሩ ማለት ነው። በፓውደሩ ቡና እጠቀማለሁ። በጣም ነው የሚጣፍጠው። በሱ ማድረግ ይቻላል። ይህንን ይመስላል። ቀላል ነው። በተለይ በጾም ሰዓት የጾም ማኪያቶ እንደዚህ መልኩ ነው እንግዲህ ማዘጋጀው። በጣም የሚጣፍጥ ቆንጆ፣ ለስራ የማይከብድ ነው። ተጠቀሙበት፣ ትወዳላችሁ። መልካም ጊዜ፣ መልካም ጾም።